መሰረት ተሰማ እባላለሁ። የመጣሁት ከአብነት አካባቢ ነው። የተወለድኩት አዲስ አበባ። ከቀለማት ሁሉ የምወደው ያው አረንጓዴ ነው። ለምን? እጽዋትን በጣም ስለምወድ በእጽዋት ይመስላል። አንደኛ። ሁለተኛ ነገር ልምላሜን ያመለክታል። አላለፍክም ወይም ድምፅ ጥሩ አይደለም ከሆነ ጥሩ አይደለም። ለምን? ቀጥሎ ያለውን ነገር ሊያሻሽልና ሊመጣ ይችላል። ስለዚህ ዳኞች ላይ ያለኝ አስተያየት ትንሽ ቀዝቀዝ ያለ ስለሆነ እሱ ቢስተካከል ጥሩ ነው። ዛሬ የምወዳደርበት ዘፈን የድምፃዊት አስቴር አወቀን ዘፈን ነው። እኔ ጉዳይ አለኝ ይላል። መታሰቢያነቱ ለራሷ ለአስቴር ከምንም በላይ በጣም ስለምወዳት። አስቴር አወቀን። 2 ደቂቃ አለሽ፣ ነፃ ሆነሽ ትጨርስ። እኔ ጉዳይ አለኝ ከሚሰበው ሽንጥ፣ እኔ ቀጠሮ አለኝ ከሚመቸው ክንድ። አሁን ድረስ አስቤስ መሀን ድረስ ልጠላ፣ አይ እንደው በደፈናሁ ሀሞን ማነው ከለ መለስ አርጎ መውደድ የኔ አመል ሆነና፣ አይ አስታውስህ አለሁ ዛሬም እንደገና። ብርቱካን ትርንጓስ ወሃይ ቢሰጡኝ እንኳይ አንተን ባሴ ብቻ ሆዴ ልረሳ ነው ወይ? ወዴ ቢዘናገትብኝ ወዴ ያዘው ማጸጉርህ ፍከሬል ቢበራ ወዴ ግርማ ግንባርህ ቢርበተበትብኝ ወዴ ሙነው ከንፈርህ ወዴ እጄን ሰጥቻለሁ እኔው ለፍቅርህ። እኔ ጉዳይ አለኝ ከሚመቸው ክንድ፣ እኔ ቀጠሮ አለኝ ከሚሰበው ሽንት። አሁን ድረስ አስቤስ መሀን ድረስ ልጠላ። መድረክ ላይ ያለሽ ኮንፊደንስ እና እንቅስቃሴ በጣም ደስ ይላል። ያው ክንድ ሲሆን ክንድ፣ ሽንት ሲሆን ሽንት መሆን ትንሽ ተገጋግሞኛል። ወደ ላይ ቀጭን ድምጽ ላይ ደግሞ የመድከም ነገር አለ። እሱን አርሚ። ከቅኝት ያው አሁን ሬፈረንስ ስለሌለ ወይም መሳከሪያ መሳሪያ ስለሌለ ነው እንጂ ከሰጠሽን የመጫወቻ ስኬል ማለት ነው የሚወጣ የሚዋዥቅ ነገር አለ። እሱም ወደፊት ከኦርኬስትራ ጋር ልትቸገሪ ስለምትች ከአሁኑ አስቢበት። እንደኔ መካከለኛ ነው። ትንሽ የፈራሽ ይመስላል። ጥሩ ነው እና ትንሽ ጉልበት ከውስጥ ቢወጣ ጥሩ ነው። የተሰጠው አመለካከት ግሩም ነው፣ በእውነቱ ጥሩ ነው። ግን ከዚህ በመነሳት የበለጠ ለመስራት ጥረት ብታደርጊ ውጤታማ እንደምትሆኝ ይታየኛል። በቮቱ መሰረት በድምፅ ብልጫ ከማስጠንቀቂያ ጋር የሚቀጥለው እንድትመጪ ከዳኞቹ ቃል ውጭ መሆን ስለማልችል የእነሱን አክብሬ ለማሻሻል ሞክራለሁ። ሁለተኛ ዙር ላይ ከባድ ስራ ይጠብቅሻል። በጣም ትልቅ አደራ ነው የጣሉብኝ፣ በተለይ ጋሽ አለማየሁ። እንግሊዝ ሀገር ለምትገኘው ታላቅ እህቴ ወይንሸት ተሰማ ልፋትሽን እግዚአብሔር ክፈለው እላለሁ። በጣም አመሰግናለሁ። ሲቀጥል ወደዚህ ውድድር እንድመጣ ያደረገኝ ወንድሜ ኩራባቸው ከበደ፣ ዳንኤል ተሰማ እንዲሁም ሌሎቹ የሚያውቁኝ በሙሉ የፋዘር ቤት ልጆች ጠቅላላ በጣም አመሰግናለሁ። ወዳቸዋለሁ። እግዚአብሔር ይስጥልኝ። መልካም መልካም።